ሌላ ሰው የሚጠራ? እሺ እንደምን አመሻችሁ። በጣም በጣም አመሰግናለሁኝ እዚህ መድረክ ላይ ለጋበዙኝ የስድስት ኪሎ የምሁራን ማዕከል ወይም ስብስብ ይመስለኛል፣ አይደለም ትክክለኛ ስሙን አስተካክዬ አልጠራሁት። ግን በጣም ደስ የሚሉ ሀሳቦችን ከኔ በፊት ሰምታችኋል። ለተማሪም የሚገባው ለሚያውቅም ሰው የሚገባ ሀሳቦች እስካሁን የቀረቡት ይመስለኛል። እኔ አንድ ቲፕና ታላቁን ሰው ለማመስገን የገባው ስለ አሰፋ ጫቦ ትንሽ ነገሮች ለመናገር ያለው የታላቅ ሰው በተለይም ደግሞ ለትውልድ ማንነታቸውን እና ሀሳባቸውን ጽፈው ያለፉ ሊቃውንት በዚህ አይነት መድረክ ላይ ሲዘከሩ ተናጋሪው እንዲነበሩ እንዲያነበሩ በማለት የሚወጣው ነገር አይኖረውም፣ ወይም ደግሞ እሱን ራሱን ነው ጥያቄ ውስጥ የሚከተው። ራሳቸውን ጽፈው አልፈዋል። ለምሳሌ ትዝታ ብለው የጻፉ ሰዎች በጣም ትልቅ ነገር ሰርተዋል ብዬ አስባለሁ። ትዝታ ዘአለቃ ለማ ወልደ ታሪክ፣ ትዝታዬ ስለ ራሴ ማስታወሰው ታቅታላችሁ። እነዚህ ሁለት መጽሐፍት ብዬ አስታውሳለሁ፣ የብላቴን ጌታ ሮይ ለስላሴ እና የአለቃ ለማ መጽሐፍ። በመጨረሻ ደግሞ ዛሬ የምናነሳው የትዝታ ፈለግ ይሄ መጽሐፍ። ይሄ ብዙ ነገር ማለት ነው። ይሄንን ለተናጋሪው የሚተርፈው ምንድን ነው? አንድ ጉዳይ ብቻ ነው። እሱም እነዚህ ይሄን የጻፉ ነገረኞች ረድኤታቸው ምንድን ነው እያለ ስለ እነሱ ረድኤት ብቻ ማውራት ይችል ይሆናል እንጂ ህይወታቸውን ሊተነትን አቅሙ የለውም። ያን የሚችል ቅድም ዘነበ ወላ ብቻ በደንብ ሊገናኙ ስለነበር፣ ምናልባት እንዳለ ጌታ ከበደም እዚህ መድረክ ላይ ቢኖር ኖሮ ብዙ የሚነግረን ነገር ይኖር ነበር ብዬ አስባለሁ። አንዳንዱ ጉዳይ ከሱ ጋር እየተደዋወሉ ሳወራ ስለነበረ፣ ብዕርም አንደበትም እኩል ከታዘዘላቸው ደራሲያን አንዱ አሰፋ ጫቦ ይመስሉኛል። በአንባቢያንም ዘንድ እንደዚህ ታሰቡ ይመስለኛል። አንደበት ይቀድምና አንዳንድ ጊዜ ብዕር የአንደበትን ያክል የማይሆንላቸው ሰዎች አሉ። ይናገር እገሌ ከሚስል ይልቅ የምንላቸው አንዳንዶቹ ደግሞ አይ ንግግሩን ይተው ቢጽፍ ይሻለዋል የሚባለው። ሁለቱም የተሳካላቸው ግን በጣም ጥቂት ነው። በጣም በሚያምር የተራኪ አንደበት ቅድም ስለ ድምፃቸው ሲናገር በጣም የገረመኝ መዓዛ ብሩ ጋር ማስታውሰው ኢንተርቪው ጎልደን ቮይስ ተራኪ አንደበት በጣም ጥቂት ሰዎች ናቸው እንደዚህ አይነት ለዛ ያላቸው ሰዎች ሀገራችን የነበሩት። አሁን ደግሞ በእኛ ትውልድ እንጃ ይት ይመስለኛል፣ ወይም የሉም ብዬ እንኳን ተስፋ አልቆርጥም። ግን ለዛ ቢስ ነገር የሆን ይመስለኛል። ትንሽ የለዛ ነገር ይሄ ስንነጋገር ለዛ የሚባለው ነገር እንድት ብሎ ካለቀብን ቆየ። በንግግርም በሙዚቃም በዛው የጠፋን ነው እና ዘፈን ዘፈን በነበረ ጊዜ እንዴት እንደሚዘፈን አሁን ያሳየን ይመስለኛል። ልጁ የዚህ ልጅ ለዛ ያቆይልኝ አልተጠና ይሆናል እንጂ የስነ ጽሁፍ ወይም በልቦለድ ስራቸው ያበረከቱት ነገር ያለው አሰፋ ጫቦ በአካዳሚክ ጥናቶች ከበቂ በላይ ቢተነተን ደስ ይለኛል። ልቦለድን ለማስተማር ከ1956 ጀምሮ የተጻፉ ጽሁፎቻቸውን ዩኒቨርሲቲው በጣም ቢመረምረው በጣም ደስ የሚለኝ ነገር ነው። ብዙ ነገር የሚያስተምረን ነገር ስላለ ይሄን ትንሽ ላሻገር ወደ ሌላ ሀሳብ ለመወስዳት። አታስቡትም ወይም አታውቁትም ብዬ አለ፣ ግን እስቲ ትንሽ እንደ አሰፋ ጫቦ ያሉትን ሰዎች የሚያሳየን አንድ ሌላ ኮንቴክስት እንውሰድ። አማርኛን የመጀመሪያ ቋንቋቸው ያላደረጉ የሀገራችን ደራሲያን የሚገርም አስተዋጽኦ ነው ያላቸው። ይገርመኛል ሁልጊዜ ሁል ቀን ነው የሚገርመው። ታዛዥ ጢኖ ከራሳቸው ከሀገራቸው ሰው በሆኑት ከአባ ባህሪ የአሰፋ ጫቦ ሀገር ሰው ናቸው እሳቸው ጀምረን ከ16 17ኛው ክፍለ ዘመን ጀምረን በጽሁፋችን ውስጥ ብንመጣ ጉደኛውን አጻጻፍ
አማርኛ ተናጋሪዎች ወይም ግዕዝን አንደበት መፍቻ ያደረጉ ሰዎች አይደሉም። ውለታ ይዋሉለት። ምናልባት ከመጀመሪያ አፋቸውን ከፈቱበት ቋንቋ ወደ አማርኛ የሚያመጡት ፎርም ተናጋሪዎቹ ጋር የሌለ ፎርም ነው ብዬ አስባለሁ። በዛ ምክንያት ነው ውለታ የሚውሉለት። ተመልከቱ፣ አሁን በዓሉ ግርማን እንወሳቸው ሃይስኩል መጥቶ መርካቶ እስኪገባ ድረስ አማርኛ አልተናገረም፣ ኦሮምኛ ቋንቋ መጥቶ ግን ባጫጭር አረፍተ ነገር አናት አንኳን ማለት በአድማስ ባሻገር ጀምሮ እስከ መጨረሻው ጽሁፍ እስከ ኦሮማይ ድረስ ልዩ የጽሁፍ ቴክኒክ ነው ያስተማረ። ዛሬ ድረስ የሚፈትል የጽሁፍ ዘይቤ ይሄው። አሁን ትልልቅ ደራሲያን አሁን የዘመናችን እነ አለማየሁ ገላጋይ ያሉት ሁሉ የዚህ ተጽዕኖ ያለባቸው ጸሐፊዎች እንዲሆኑ አድርጓል። ከሸዋዎቹ፣ በጎጃሞቹ፣ በጎንደሬዎቹ ጸሐፊዎች እንዲህ ያለ ለዛ ያገኘን አይመስለኝም። አማርኛን ትንሽ ዘመናዊ አጻጻፍ ዘይቤ በዓሉ ግርማ ያሳየናል። ወደ ግጥምም ብንሄድ የወለሎታት የሚለውን ፎርም ሰሎሞን ደሬሳ ይዞት ሲመጣ በቤትም በምጣኔም የማናውቃቸው አዳዲስ የቤት አመታቶች ናቸው የመጡት፣ ቋንቋም ጭምር። የጸጋዬን ጸጋዬ ቤት ብለው ራሱ እስኪሰይሙት ድረስ ምቱ፣ ቋንቋውም አተራረቁ፣ እንዲሁም ሲናገር ሰውየው ፖየት፣ ንግግሩ ሁሉ ፖየት የሚሆንለት ሰው ይመስለኛል ወሬቱ። ይህም እንግዲህ አማርኛ የመጀመሪያ ቋንቋው አይደለም። በቅርባችን ቅድም ደጋግሜ ያነሳሁት እንዳለ ጌታ ከበደም የመጀመሪያ ቋንቋው አማርኛ አይደለም። እነዚህን ሁሉ ስንሰበስባቸው ትልቅ ረድኤት አለው ማለት ነው። በሌላ ቋንቋ መምጣት ውለታ ይዋልለታል። አማርኛ እንግዲህ ስነ ጽሁፍን ጀመርኩ የሚለው ግዕዝ ነው። ከግዕዝ ቀጥሎ ጥሩ የስነ ጽሁፍ ቋንቋ የሆነው አማርኛ ነው። ግን አማርኛ ለራሱ ከሌላ ቋንቋ ሲያገኝ ነው ለካ ጉዳዩ ይሟላለን ብዬ አስባለሁ። ይሄ ግን ትንሽ ሀሳብ ከጓለ ግብረ ዮሐንስ እስከ ተዋስ መንፈስ ብቻውን ሲሆን ይቀጭጫል ይላል። ከሌላ መንፈስ ጋር መዋሃድ አለበት። ስለዚህ የአማርኛ ቋንቋ መንፈስ ከሌላ ቋንቋ መንፈስ ሲዋስ ሲሆን ልክ የሚመጣው አቶ አሰፋ እንዳሳዩ ብዬ አስባለሁ። አንዱ ቢመረመር ደስ የሚለኝ የእነዚህ ሰዎች ረድኤት ከዚህ አንጻር ከ1956 ጀምሮ የመጽሐፍትን ሂስ ግምገማ በጽሁፎቻቸው ጀምረው ያሳወቁን አቶ አሰፋ ናቸው። እኔ ስለ መጽሐፍት ክሪቲክ መቼ ተጀመረ ብሎ የሚያነብ ሰው በተለይ በጋዜጦች ላይ ጽሁፍ መቼ ተጀመረ ብሎ ቢያነብ የመጀመሪያ ጽሁፍ የሚያገኘው የአቶ አሰፋ ጫቦት ጽሁፍ ነው። ማንም ሰው ስራዬ ብሎ ባልያዘበት ጊዜ ኮለም ስራዬ ብለው ይጽፉ ነበረ እና ወደኋላ ሄዳችሁ ብታዩ እሱም አንድ ስብስብ ውስጥ መውጣት ያለበት የሚመስለኝ ስራ ነው። በእኔ እምነት የሌሎች ደራሲያንን ስነ ጽሁፋዊ ስራዎች ዋጋ እየሰጡ እየተነተኑ እያነቱ እንዲህ ሊሉ ነው የፈለጉት እያሉ መጽሐፍ የራስን ስራ ላይሰሩ ሊያቅብ ይችላል። ባለውለታነቱ ግን የአስተጋባይነት ባለውለታነት፣ የአንድምታ ወግ ተራኪነት ባለውለታነት፣ የሊቅነት ባለውለታነት ነው። ከራስ ብቻ አይደለም፣ ሌሎችን ዘመናት እና ስነ ጽሁፎች ማናበብ ማሰናኘት በራሱ ትልቅ ውበት ያለው ስራ ስለሆነ ከትልቅ አስተዋጽኦ ከክሪኤቲቭ ራይቲንግ ባልተናነሰ ሊደነቅ የሚገባው ያጸጻፍ ስልት ይመስለኛል። በእኔ እምነት ነው። እዚህ ያላችሁ ሊቃውንት ልትተቹኝ ትችላላችሁ፣ በተለይ ከስነ ጽሁፍ አካባቢ የመጣችሁ። ግን እኔ ከክሪኤቲቭ ራይተሮች በላይ የኢትዮጵያ ጉድለት የሚመስለኝ የኢትዮጵያን ስነ ጽሁፎች ማናበብ መቻል የቻለ ሀያሲ ያጣን ይመስለኛል። በዚህ ሙከራ ውስጥ በዚህ ዘመን የምናደንቀው ምናልባት ቴዎድሮስ ገብሬ ሳይሆን አይቀር። ሌላ ሰው ካለ ሊቃውንት ናችሁ ትነግሩን ያላችሁ። የሌሎች ትዝታ ባለዕዳነትም የደራሲ አሰፋ ጫቦ ልዩ መገለጫ ይመስለኛል። አቶ አሰፋ ሰውን መተረክ ደስ የሚላቸው ስለ ሰው በብዛት የሚናገሩ ስም በጣም የበዛባቸው ጽሁፎች የሚጽፉ ሰው መሰል ሳነ እንዳየሁት እንደ ደራሲ ድባብ፣ አውድ፣ መልክዓ ምድራዊ ገለጻ፣ መቼ እዚህ ላይ አይደለም ትኩረታቸው፣ ሰዎች ናቸው።
እንዳለ ጌታ ምን አለኝ? ወደ ደብረ ማርቆስ ሄድና ወዴት የት ነህ እንዳለ ስባል አቶ አሰፋ ጋር ተደዋውለን ወደ ደብረ ማርቆስ እየሄድኩ ነው ስል ይገርምሃል፣ ደብረ ማርቆስ አንድ እገሌ የሚባል ሰው አለ እንዴት እንደዚህ ብሎኝ ያን ገጠመኝና ጸሊም ገጽ ያለው ክፉ ነገር ወጥቶ የጻፉ ሁሉ መራር ነገር ነው የጻፉ። ስድስት ወርም ይታሰሩ፣ አንድ ዓመትም ይታሰሩ፣ ገጹ ይበዛል የሚጽፉት ከእስር ቤት ሲሆኑ። አንዳንድ ጋዜጠኞች ትንሽ አበዙት እየተባሉ ሲተቹት እዚህ ይለያል። ስንት ቀን ነው የታሰሩት? ስንት ዓመታት እየተባለ ስንተች ድረስ ማንም ከዚህ ሰው ከዚህ ሁኔታ እንደወጣ ያሰረውን ስርዓት መኮንን ነው ስራው። የመጀመሪያው ይሄ ነው የሚቀጥለው። አሰፋ ጫቦ ግን የእስር ቤት ወዳጆቻቸውን ይተርካሉ። 10 ዓመታት ህይወት የነበረው አድርገው ለመተረክ ይጥራሉ። ሌላ ይህም ብቻ አይደለም፣ ያሰራቸውን ደርግ ምህረት አድርገውለት በኢትዮጵያ አንድነትና በሀገር ፍቅር ፈጽሞ ኩነኔ የለበትም ብለው ደግሞ ያመሰግናል። እንደ ደበላ ዴንሳ ላሉት ባለስልጣናት የጻፉት ማስታወሻ ፍርድ ቤት ቀርቦ እኚህ ሰው በሌላ ክራይም አጌንስት ሂውማኒቲ ቢከሰሱ፣ ነገር ግን ይሄው አሰፋ ጫቦ የጻፉላቸው ማስታወሻ ደግሞ ሌላ ትልቅ ነገር የሰሩ ናቸው ተብሎ ደግሞ ይነበብላቸው። ስለዚህ እስር ሌላ ጉዳይ ነው። በዚህ የተነሳ የሚነፍጉት በጎ የተሰራን ነገር የሚያጣጥል ንፍገት የላቸው። ይሄ ብዙዎቻችን የለ ስንጣላ አይ ተጣልተናል ከሰውየው ጋር ግን ዲ እኮ በጎ ነገር ግን ያው ኩነኔውን በሙሉ በዜሮ እናጣፈዋለን። እና 10 ዓመት እስራት ከሆኑ ግን የ10 ዓመትን እስራት ምህረት ሰጥቶ ጊዜውን ግን ጥሩ አልፎ መተረክ የሚችል ቸር ልቡና ይፈልጋል። እና ይሄም አለ ቢዘከር ደስ የሚላይ ነው። ወደዚህ መድረክ ከመምጣቴ በፊት አንዳንድ ጓደኞቼን ስነ ጽሁፍ የሚወዱ ዝም ብዬ እየደዋወልኩ ምን ትዝ ይላቸዋለሁ ስለ አቶ አሰፋ ጫቦ ስል ሁለት ነገሮች ነው የነገሩኝ። አንድ የማስታወስ ችሎታቸው ፈጽሞ በእሳቸው ልክ የሰው ንግግር የተነገረበትን ቦታ እና ተናጋሪውን የማይረሳ ሰው የለም ይሉኛል። ይሄ በጽሁፉም የተገኘ ነው፣ በኢንተርቪውም የተገኘ ነው፣ ጓደኞቻቸው ሲናገሩ የሰማሁት ነገር ነው። ሁለተኛው ኢትዮጵያዊነት ያለምንም ጥያቄ ያለምንም የታሪክ ክርክር ብዙ ጊዜ የተበድየ ስቶሪ የሚመጣባቸው ቦታዎች አሉ፣ የምናውቃቸው ናቸው። እሱን ስኩል ኦፍ ሬዘንትመንት ውስጥ ጥላው እንኳን ያልነካቸው ሰው እሳቸው ናቸው። ይህን በትልቅ አድናቆት በአንድ ጽሁፍ አጭር ንባብ ይህን ንግግር ማሳረግ እፈልጋለሁ። በጣም ደስ ከሚለኝ ሀሳብ በግል ከማውቀው ከጋሞ ጎፋ በተለይም ጨንቻ መንደርደሪያ አድርጌ የነፍጠኛን ማንነት ውስጡን ከፍቶ ለማየት ሙከራ ነበረኝ። በትግሬው ስሁል ሚካኤል የተጀመረው ዘመነ መሳፍንት ተብሎ የሚታወቀው እስከ አጼ ቴዎድሮስ የነበረው 100 ዓመት ኦሮሞ ኢትዮጵያን ያስተዳደረበት ወይም የገዛበት ዘመን ነበር። ኦሮሞ ግዛታቸው እስከ ሀማሴን ይደርስ እንደነበረ ታሪክ ይነግረናል። ከዚያ ቀጥሎ የነበረው መስፋፋት የምኒልክ ደቡብ ኢትዮጵያን መውረር ነበረ። ይህ ኢትዮጵያን በብሔረሰብ ስብጥር፣ በባህል፣ በሃይማኖትና በሁለንተናው ፍጹም አዲስ መልክ የሰጠ ነው። የዛሬቱ ኢትዮጵያ የዚህ በሃይማኖት በሁለንተናው ፍጹም አዲስ መልክ የሰጠ ውጤት ነች። የዛሬቱ ኢትዮጵያ የዚህና ከዚያ በፊት የነበሩ ከፍተኛ የህዝቦች እንቅስቃሴ ውጤት ነች። ከእኔ የሚሻሉ ባለሙያዎች ይህንን ውስጡን ከፍተው ቢያሳዩን በታሪክነቱ ብቻ ሳይሆን ዛሬ የሚታየውን አንዳንዴ የተዛባ የሚመስለውን የፖለቲካና የታሪክ ውይይትና ክርክር ደርዝና መሰረት ያለው ያደርገዋል የሚል እምነትም ተስፋም ነበረኝ። አሁንም ሊጤንበት የሚገባው በአብዛኛው ክፍት መስክ ይህ ይመስለኛል ይላሉ። አሁን ቅድም የህግ ምሁሩ ሊነግሩን የሞከሩትና ይሄ ሀሳብ
ትምህርትም ቅድም ስለ ትምህርት ስንማር ብዙ ነገር ነው እዚሁ መድረክ ላይ ተናገርኩት እንደግሜ ልናገርና እዚሁ የፖኤቲክ ጃዝ መድረክ ነበርና የፖኤቲክ ጃዝ አይደለም የምስክር ጌታ ነው የሚያዘጋጀው አንድ መድረክ ነበር ትልቁ የትምህርታችን ችግር ተፈጥሮን ልንገነዘብ ህይወትን ልንመረምር የገባንበት ትምህርት ቤት የለም ጎሳችን ነው እናውቅበት ብለን ወደ ዩኒቨርስቱ መድረስ ሲያቅተን ወደ ጎሳችን ተመልሰን የምንጠቀለልበት ስኩል ስለሆነ ይሄ ከ1940ዎቹ ጀምሮ እስካሁን ያለንበት ሂደት ውጤት ነው። የቀደመው የአባቶቻችን የቆሎ ትውልድ ወይም የአብነት የምንለው ግን ይሄን አላለም። ይሄን ነገር አይነግረንም። የፉርኖና የቆሎ ትምህርት ቤት ልዩነታቸው እዚህ ጋር ይመስለኛል። ምናልባት የቆሎ ትምህርት ላይ ብዙ ዋጋዎች ሊሰጡ የሚገባ የሸዋ ሰው ጎጃም ለቅኔ ይሄዳል፣ ዋድላ ለቅኔ ይሄዳል፣ ጎንደር ድረስ ደግሞ ለዜማ ይሄዳል፣ ቅዳሴ ትግራይ ሄዶ ይማራል። እንዲህ ብሎ ብዙ ሰው ሆኖ ተመልሶ ይመጣል። በእነሱ ጊዜ ሊቃውንቶቹን እንዴት አድርገው እንደተረኳቸው እናንተ በተለያዩ ድርሳናት ላይ የምታዩት የእኛ እንደሱ አይደለም። በዶርምም ያው ተመልሰን የምንገባበትን ታውቃላችሁ። አሁን ዶርሞች ራሱ የብሔር ስም አላቸው እንጂ ብሎክ ምናምን የሚባሉ አልመሰለኝም። አሁንና እሱን ሁሉ ያመጣብንን ነገር ከእንደነዚህ አይነት ትልልቅ ደራሲያን ሀሳብ ልንማርበት የሚገባ ነው። ተማሪዎች ስለሆናችሁ ነው ይህን ያነሳው። የትዝታ ፈለግ ይህን ሁሉ የሚያናግር ከዚህም በላይ የሚያስመሸል ምሽት ነው። የዚህ መድረክ አዘጋጆች ይህን እንዲታሰብ ስላዘጋጃችሁ ከልብ አመሰግናለሁ። ለተሰጠኝ እድልና ለተያዘም ላልተጨበጠም ንግግሬ ለትዕግስታችሁ ከልብ ምስጋና አቀርባለሁ።